ሰላም ጋይስ፣ ዛሬም በክፍል ሁለት ላይ ተገናኝተናል ማለት ነው። ያመለጣችሁ ፓርት ካለ ገብታችሁ ማየት ትችላላችሁ፣ ያለፈ ቪዲዮ ላይ ማለት ነው። ዛሬ እንግዲህ ክፍል ሁለት ላይ ነን ማለት ነው። ዛሬ ደግሞ የምናየው በሌላ መንገድ ደግሞ የተዘጋውን የዩቱብ ቻናል ደግሞ ስትራይክ ሶስት ስትራይክ ሲላክብን እንዴት ማስመለስ እንችላለን የሚለውን ክፍል ሁለትን ዛሬ ያሳያችኋለሁ ማለት ነው። ለዚህ ዩቱብ ቻናል ፕሊስ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ላይክ አድርጉልኝ። ላይክ ስታደርጉ በጣም ታበረታቱኛላችሁ፣ ሌሎች ቪዲዮችንም እንድሰራ በጣም ነው የምታነሳሱኝ ማለት ነው። ኮሜንትም እንደዚሁ ያበረታታኛል። ያለፈ ቪዲዮችንም ገብታችሁ ማየት ትችላላችሁ ማለት ነው። እስቲ ዛሬ ወንድማችን ላይ የተላከውን ስትራይክ ማለት ነው እንዴት ማስመለስ እንችላለን የሚለውን ክፍል ሁለትን አሳያችኋለሁ። አሁን ቀጥታ ወደ ቪዲዮ። እሺ ጋይስ፣ እንግዲህ አሁን የማሳያችሁ ከባለፈው የቀጠለ ነው ማለት ነው። እሺ፣ ምንድን ነው የምናደርገው? እንግዲህ እዚህ ጋር እንደምታዩት ዩቱብ ስቱዲዮ ላይ ስንገባ ማለት ነው፣ ያው ማየት ትችላላችሁ፣ ይህ ዩቱብ ቻናል ስለተዘጋ ማለት ነው። ዩቱብ ስቱዲዮ ላይ ሰርች ማድረግ ትችላላችሁ። ያው ከላይ እንደሚመጣው ዩቱብ ስቱዲዮ የሚለውን ክሊክ ስናደረግ ያው ከፊት ለፊት ዩቱብ ስቱዲዮ ይላል። እርሱን አንዴ ክሊክ እናደረጋለን። ያው እንግዲህ እንደምታዩት ማለት ነው የሚያመጣው እንደዚህ አይነት መልእክት ነው። ያው ባለፈው ማሳይቻለሁ፣ ነገር ግን አዲስ ተመልካቾች አሁን የምታዩ ከሆነ ለማሳየት ያክል ነው። ሶ ምን እናደርጋለን እንግዲህ ዩቱብ ቻናላችንን በሁለተኛው መንገድ ለማስመለስ ደግሞ እዚህ ጋር ከስር ኮንታክት አስ ምትላለች፣ እዚህ ከስር ማለት ነው ኮንታክት አስ ምትላለች፣ እርሷን አንዴ ክሊክ እናደርጋለን። እሺ ተመልካቾች፣ እንግዲህ እንደምታዩት ማለት ነው ወደ ምን አምጥቶናል ማለት ነው፣ ፎርም የምንሞላበት ፔጅ አምጥቶናል ማለት ነው። እንግዲህ የዩቱብ ቻናሎች ሲዘጉ ይግባኝ የምትጠይቁበት ወይም ደግሞ አፒል የምታቀርቡበት የምትሞሉበት እዚህ ላይ ነው ማለት ነው። ምንድነው የምናደርገው? እዚህ ጋር ኢሜይል አድሬስ ይላል ማለት ነው። አሁን የምትጠቀሙበት ዩቱብ ቻናላችሁ የምትጠቀሙበትን የኢሜይል አድሬስ እዚህ ጋር አስገቡ ይላል። እርሱን አስገባሁኝ። ከዛም በኋላ እዚህ ጋር ደግሞ ኢሜይል አድሬስ ዊ ካን ዩዝ ቱ ኮንታክት ይላል ማለት ነው። እዚህ ጋር ደግሞ ለምሳሌ ይሄ ዩቱብ ቻናላችሁ አሁን የዩቱብ ቻናላችሁ ኢሜል አድሬሳችሁ እንኳን አክሰስ ማድረግ ቢያቀታችሁ ሁለተኛ ወይም ደግሞ ሌላ አማራጭ ኢሜል አድሬስ እነሱን ኮንታክት ማለት ነው ዩቱብ ሰፖርቶችን ኮንታክት የምናደርግበትን ኢሜል አድሬስ እዚህ ጋር እናስቀምጣለን። ነገር ግን እዚህ ጋር ማስቀምጠው ራሱን የዩቱብ ቻናል ሊንኩን ነው። እናንተ ሌላ ማድረግ ትችላላችሁ፣ ወይም ደግሞ ራሱን የዩቱብ ቻናል ኢሜሉን ማስገባት ትችላላችሁ። እኔ አስገባሁኝ። እሺ ጋይስ፣ እንግዲህ እዚህ ጋር የመጨረሻው ላይ ደርሰና ይሄ ደግሞ የምንሞለው በጣም ወሳኝ የሆነ ነገር ነው፣ ዩቱብ ቻናላችሁ ሊያስመልስላችሁ የሚችለው መንገድ ስለሆነ ማለት ነው። በዚህ ጋር ምንድን ነው የምናስቀምጠው? የዩቱብ ቻናላችሁ ለምሳሌ ባልሆነ መንገድ ማለት ነው በስህተት ለምሳሌ ያው በዩቱብ ስህተት ምክንያት የእናንተ ዩቱብ ቻናል በስትራይክ ተልኮባችሁ ሊሆን ይችላል፣ ወይም ደግሞ በተለያየ ምክንያት ሊሆን ይችላል፣ ወይም ደግሞ ሰዎችም ስትራይክ ልኮባችሁ አዘግተውባችሁ ቢሆን እናንተ ደግሞ ከዩቱብ ጋር እንዴት ይግባኝ መጠየቅ እንደምችሉ ነው ማሳያችሁ ማለት ነው። ሶ ምን እናደርጋለን? እዚህ ጋር ፎርም እናስገባለን ማለት ነው። እንግዲህ ይህንን ፎርም አዘጋጅቻለሁ ማለት ነው። እናንተም ከፈለጋችሁ ደግሞ የቴሌግራም ቻናሌ ላይ ያለ እዛ ላይ ይህንን ፎርም ቀጥታ ማግኘት ትችላላችሁ ማለት ነው። ኮፒ ፔስት አድርጋችሁ እናንተም እንደዚሁ የዩቱብ ቻናላችሁን ማስመለስ ትችላላችሁ ማለት ነው። በጣም ይቅርታ። ከዛ ምን እናደርጋለን? ይህንን አንዴ ኮፒ አደርገዋለሁኝ። ከዛ እዚህ ጋር ፎርም መሙያው ላይ ፔስት አደርገዋለሁ ማለት ነው። እንግዲህ ይህንን አንድ በአንድ ከፈለጋችሁ ማየት ትችላላችሁ። ያው ዴር ዩቱብ ቲም ማይ ዩቱብ ቻናል ኔም፣ ከዛም በኋላ እዚህ ጋር ተርሚኔትድ ዊዛውት ኤኒ ሪዝን ምናም ትላላችሁ። ምናልባት ሪዝንም ሊኖረው ይችላል፣ የተዘጋባችሁ የሰውን አድርጋችሁ ሊሆን ይችላል። ነገር ግን እናንተ ዝም ብላችሁ ይህንን ብታስገቡ ራሱ ዩቱብ ራሱ ሊመልስላችሁ እድሉ ሰፊ ነው ማለት ነው፣ ሊመልስላችሁም ይችላል። ሰው ምን እናደርጋለን? አሁን ይህን እንደዚህ ካስቀመጥን በኋላ እዚህ ጋ ማይ ዩቱብ ቻናል ኔም ይላል ማለት ነው። ይህንን ማይ ዩቱብ ቻናል ኔም የሚለው እዚህ ቦክስ ውስጥ ያለው ማለት ነው። እሱን ታጠፉና የዩቱብ ቻናላችሁን ስም ታስገባላችሁ። ያው እኔ የዩቱብ ቻናል ስሙን አስገባሁት ማለት ነው። ከዛም በኋላ ምን አደርጋለሁ ማለት ነው፣ ይህንን ከፈለጋችሁ እያንዳ አንድ ባንድ ማየት ትችላላችሁ። ከነዚህ መሀል አንዳንዱ ላንብብላችሁ። እዚህ ጋ ስለ ሴክሹዋል የሆኑ ነገሮችን በእኔ የዩቱብ ቻናል ላይ አልለቀኩም የሚል ነው። እንደገና ደግሞ የተለያዩ የግራፊክ ኮንቴንት ይሆናል፣ መጥፎ ሂት ፒች፣ ለምሳሌ መጥፎ የጥላቻ ንግግሮችን፣ ስፓም የሆኑ ወይም ደግሞ ስካም የሆኑ ነገሮችን እንዳለቀቃችሁ፣ ሚስሊዲንግ ዳታ ላይክ ዲስክሪፕሽን ላይ ምናምን ነገር ምንም የማያያዝ ቃላቶችን እንዳልተጠቀማችሁ ምናምን ነገር እዚህ ጋር የሚገልጽ ነው ማለት ነው። እናንተ ከፈለጋችሁ ይህንን ከቴሌግራም ቻናል ልታገኙ ትችላላችሁ። የቴሌግራም ቻናል ሊንክ ደግሞ ይህን ቪዲዮ ከምታዩ ስር ዲስክሪፕሽን ላይ ያስቀምጥላችኋለሁ፣ ከዛ ልታገኙ ትችላላችሁ። ከዛን ይህንን እንዳለ እንዲህ ከጻፍን በኋላ ምን እናደርጋለን? እዚህ መጨረሻ ላይ ማለት ነው ታንኪዩ ይልና ዙም አድርጌ ላሳያችሁ። ያው እዚህ ጋር እንደምታዩት ሙሉ ይሄ ከጻፋችሁ በኋላ ወይም ደግሞ ኮፒ ፔስት ካረጋችሁ ወይም ደግሞ በራሳችሁም ጽፋችሁ እንዲህ ካስቀመጣችሁ በኋላ ታንኪዩ ትላላችሁ። ከዛ እዚህ ጋር ዩር ሪል ኔም ይላል ማለት ነው። ትክክለኛ የራሳችሁን ትክክለኛ ስም ታስገባላችሁ፣ ኦር ደግሞ የዩቱብ ቻናላችሁን ስምም እዚህ ጋር ታስገባላችሁ። እኔ እንግዲህ ጨርሻለሁ ማለት ነው። ያው እንደምታዩት እዚህ ጋር ሁሉ ነገር አስገብቻለሁ። ከዛ ምን አረጋለሁ? እዚህ ጋር ሰብሚት የሚላለ እሱን አንዴ ክሊክ አረጋለሁ። እዚህ ጋር እንደምታዩት ማለት ነው አሁን ያስገባ ነው ማለት ነው።
አፒል ወይም ደግሞ የይግባኝ ሄዷል ማለት ነው፣ ወደ ዩቲዩብ ቲሞች ሄዷል ማለት ነው፣ ወደ እነሱ ሄዷል። ከዛ እዚህ ጋር ዩር ኢሜል ሃዝ ቢን ሴንት ይላል ማለት ነው። ታንክስ ፎር ኮንታክት አወር ጉግል አካውንት ቲም ይላል ማለት ነው። ያው ቲሙን ኮንታክት ስላደረጋችሁ በጣም አመሰግነው እያለ ነው። ሪፖርት አሁን ያስገባውን ሪፖርት እንገመግመዋለን እና ደግሞ መልሰን ኮንታክት እናደርጋለን ሌላ ተጨማሪ መረጃ ካለ እያሉ ነው። ዊ አፕሪሺየት ዩ ቴኪንግ ዚስ ታይም ቱ ኮንታክት አስ ይላል ማለት ነው። እዚህ ጋር እኛን ኮንታክት ስላደረግከን በጣም እናመሰግናለን ምናምን እያለ ነው። ሶ ምን እናደርጋለን አሁን ይሄ ተልኳል ማለት ነው። እሺ ጋይስ እንግዲህ ልክ እንደላኩላችሁ ሪፖርቱን ቀጥታ በኢሜይል ደግሞ ታንክ ዩ የሚል ልከውልኛል ማለት ነው። እስቲ ከፍተን እንየው። እንግዲህ የሚለው ማለት ነው ታንክ ዩ ፎር ኮንታክት ሳስ አባውት ዩር ዲሰብል ጎግል አካውንት ይላል ማለት ነው። ኮንታክት ስላረከን የጎግል አካውንት ዲሰብል ስለሆነ ኮንታክት ስላረከን እናመሰግናለን እያለ ነው። እንዲሁም ደግሞ ጎግል አካውንት ይህንን ምን ያደርጋል ቲሙ ማለት ነው፣ ማለትም እዛ ውስጥ ያሉ ሜምበሮች ሪቪው ያደረጉታል ይህንን አሁን ያስገባላቸውን ሪፖርት ማለት ነው። እስከዛም በኋላ በሁለት ቀን ውስጥ ወይም ደግሞ ለተወሰነ ቀናት ያህል ማለት ነው ትንሽ ከቆዩ በኋላ ምላሻቸውን ይሰጣሉ ማለት ነው። እና ይህንን ይመስላል። በዚህ መልኩ የይግባኝ ጠይቃችሁ የዩቱብ ቻናላችሁን ማስመለስ ትችላላችሁ፣ ወይም ደግሞ ላይ መለስ የሚችላል ማለት ነው። የሰራችኋቸው ስራዎች ይወስናል ማለት ነው። የለቀቃችኋቸው ቪዲዮዎች ሁሉ ይወስናል። ምን እንደለቀቃችሁት እንግዲህ እናንተ ናችሁ የምታውቁት በዩቱብ ቻናላችሁ። ሶ በዚህ መልኩ የዩቱብ ቻናላችሁ ማስመለስ ትችላላችሁ ማለት ነው። አይሆፕ ቪዲዮ እንደጠቀማችሁ ተስፋ አረጋለሁ። ፕሊስ ለዚህ ዩቱብ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ሰብስክራይብ ስታደረጉ ደግሞ የደውሉ መለከት መንካታችሁን አትርሱ። እንግዲህ ደግሞ ፓርት ስሪ ደግሞ ለመስራት እያሰብኩኝ ነው። ፓርት ስሪ ላይ ደግሞ ልክ በመጀመሪያው ፓርት ዋን ላይ ተመሳሳይ ነው። እሱን እንዴት አድርገን ደግሞ በትንሽ መንገድ በእንግሊዝኛ ቀይረ ነው ደግሞ እንዴት ዋናው ከላከልን ስትራይክ ባስገባብን ማለት ነው ስትራይክ የላከብን ሰውዬ እንዴት ደግሞ ኮንታክት አድርገን በእንግሊዝኛ ወርድ ደግሞ ስትራይክ ከላከብን ሰው ጋር ማለት ነው በቀጥታ ኮንታክት አድርገን እንዴት ስትራይኩ ማስጠፋት እንደምንችል ሁላ እሱንም አሳያችኋለሁ። የዛሬው ትምህርት ይህንን ይመስላል። የዩቱብ ቻናሌ ሰብስክራይብ ያላደርጋችሁ ሰብስክራይብ ከደውል ጋር ማለት ነው፣ ላይክም እያደረጋችሁ ሀሳብ ካላችሁ ኮሜንት ላይ ማስቀመጣችሁን አትርሱ። ሰላም ለእናንተ ይሁን። ቻው። Thank you.